እዚህ ደረጃ ላይ ደርሳ በማየቴ እግዚአብሔርን አመሰግናለሁ። እኔ ጭንቀት ነበር በጉጉት ስጠብቃት የነበረው። በፊትም እንዳልነው ስፍራሽ ከፍተኛ የልብ ህመም ነበረባት። የልቧም ህመም በጣፍ ኦይል ድጋፍ ወደ ህንዴዳ እስከምትታከም ድረስ ተሰቃይታበታለች። የልብ ቀዶ ጥገና ሳታደርግ ብትቆይ ኖሮ ግፋቢል 3 የስቃይ አመታትን ብቻ ነበር የቀሯት። ከዚያም በኋላ ግን ስፍራሽ ለሞት ትዳረግ ነበር። አሁን ነበረ ሆነ እንጂ ያ ዘመን ከሁለት ወራት በፊት ነበር። ወደቅኩ አለች ፎቅ ላይ ወድቄ አለችኝ ስትለኝ ኋላ ሆስፒታል ገባሁኝ እኮ ስትለኝ እንዴ ስላተኝ የልብ ኬዝ ነው አሉኝ። ወድቃ ሆስፒታል አደረች። እዚህ ጋር ጭንቅላቷ ላይ ስትመጣ ስንጥቃለሁ። ያው ጥቁር መድኃኒት እየተገዛ ጥቁር አንበሳን በተመላለሽ እየተከመች ተኛችም ጥቁር አንበሳ ምን አለች? 2 ዓመት ሙሉ በዳይበር ነው። አንደበቷ አይናገርም። ትሰማሃለች፣ አንደበቷ አይመልስልህም። 2 ዓመታት መሬት ያረገጡ እግሮች ዛሬ ደፍረዋል። ቀስ በቀስ ደግሞ እነዛ መሮጥ ሳይሆን መራመድ የናፈቃቸው፣ መወናጨፍ ሳይሆን መንቀሳቀስ ያቃታቸው እጆች ወደ ነበረ ቀደመ ተግባራቸው መመለሳቸው ነገር አሁን እርግጥ ሆኗል። ለዚህ ሁሉ ምክንያት የሆነው ቀዶ ጥገና እንድታደርግ የሁለቱን ህፃናት የሰቀቀን ህይወትን የተመለከቱ ለጋስ ኢትዮጵያውያን ሙሉ ወጪዋን ችለው ወደ ህንድ ለተሻለ ህክምና ላቋት። በዚያም የተሻለና ውጤታማ ቀዶ ጥገና ያደረገችው ስፍራሽ ስትመለስ ምን ተሰማቸው? ባለፈው ስንመጣና ለህክምና ስትሄድ ስናገኛት አልጋ ላይ ተኝታ መናገር ተቸግራ ብዙ ነገር ነበር። ዛሬ ግን ይኸው በእግሯ እየተንቀሳቀሰች ሙሉ ሰርጀሪ ተደርጎላት እጇም እየተንቀሳቀሰ ይህንን ለውጥ ማየት እጅግ በጣም የሚያስደስት ነው። እንዲህ አይነት ነገር ማየት ቀልድ አይደለም። ካልጋ ሳትነሳ ሰው መለየት አቅቷል። መናገር ማትችል፣ መንቀሳቀስ ማትችል፣ ከሁለት ሳምንት በኋላ ተነስታ ቆማ ማየት ከዚህ በላይ ምንም ነገር የለም። ይህ ተግባርም ለረጃጅም 2 ዓመታት አልጋ ላይ ለዋለችው የባለብዙ ተስፋ የባለብዙ ህልም ባለቤት ለሆነችው እናትና ቤተሰብ የተሻለ ዜናን የተሻለ ነገርን ይዞ መጣ። በዚህ ቤት ጣሪያ ስር አሁን ታሪክ ተቀይሯል። ኢትዮጵያውያን ለኢትዮጵያዊ ቤተሰብ መፍትሄ ለግሰዋል። ይሄ ለሌሎችም ትምህርት መሆኑን ነግረውናል። ተባብረን ነው መቆም የምንችለው እንደ ሀገርና ሁላችንም መተባበር አለብን። የዛን ቀን ስንሄድ ሁላችን ፊታችን ላይ የሚታየው ነገር እንትን ነበር። ዛሬ ደግሞ ምንም በመንገድ ላይም ችግር ሳይገጥም ጥሩ ሕክምና ተደርጎላት ዛሬ ተስፋ አይተን ቆማ ስትቀበለን እጅግ በጣም ያስደስተውና ለሁሉም ባለሀብቶች ኖት ኦንሊ ባለሀብት ገንዘብ መኖር አያስፈልገውም። ማንም ሰው በአቅሙ ሌላውን ሰው መርዳት እንደሚችል የሚያስተምርበት እንትን ነው።